እንዴት ነሽ? እንኳን ደህና መጣሽ። ሰላም ነው? እንኳን ደህና ቆየሽ። እግዚአብሔር ይመስገን። ደህና ነሽ? ሰላም ነው ወይ? እንዴት ነሽ? አለን። እንግዲህ አሁን የምንገኘው በለሚ የእንጀራ ማዕከል ነውና ነው። አሁን እንግዲህ እዚህ መተን ያለው ቅኝት ማዕከሉ ያለው እንቅስቃሴ ምን ይመስላል የሚለው ቅኝት ለማድረግ ነው የመጣ ነው። እሺ፣ እንኳን ደህና መጣችሁ። አሁን የኛ ማዕከል ለሚ እንጀራ ይባላል። ምንድነው የምትፈልጉትን ሁሉ ማድረግ ትችላላችሁ። ዋና ሰብሳቢ ወይዘሮ ኩሪ ትባላለች። እዚህ ከሷ ጋር የምትፈልጊውን ነገር በሙሉ ነይ። በጣም ነው የምናመሰግነው። ሰላም፣ እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። እንኳን በሰላም ወደ ድርጅታችን መጣችሁ። እንኳን ደህና ቆያችሁ። ከየት ነው የመጣችሁት? ከኢቲቪ ነው የመጣ ነው። ከኢቲቪ ቴሌቪዥን። ስለዚህ ቆይታ የምናደርገው ከአንቺ ጋር ነው። እሺ። አጠቃላይ እንግዲህ የለሚ የእንጀራ ማዕከል በቀን ውስጥ ምን ምን ተግባራትን ያከናውላል የሚለውን ወደ ውስጥ ገብተን ታሳይናለሽ። ጥሩ። ወደ ውስጥ ለመግባት ዩኒፎርም መልበስ ስለሚጠበቅብሽ ልበሽና። አዎ፣ ግዴታ ነው። እሺ። በዚህ እንገባለን። የስራ መነሻችን ጤፍ ነው። ከጤፍ እንነሳና ከጤፍ ክፍል ዱቄት ክፍል እያል የስራ ሂደታችንን ሁሉ በቅደም ተከተል አሳይሻለሁ ማለት ነው። እዚሁ ነው የሚፈጨው ማለት ነው። እዚሁ ነው፣ እዚሁ ይበጠራል። ቀጥታ ከዩኒዮኖች ይወርዳል። መጋዘን፣ ጤፍ መጋዘን እንደምታየው፣ ከጤፍ መጋዘኑ ተበጥሮ ጥራቱን ጠብቆ ሲሆን ወደ ወፍጮ ክፍል ይሄዳል። ከወፍጮ ክፍል ተፈጭቶ ካለቀ በኋላ እንደገና በዱቄቱ ይነፋና ለብኮ ዝግጁ ሲሆን ብኮ ማብኪያ ክፍል አለው፣ ወደ ብኮ ክፍል ይሄዳል ማለት ነው። ስለዚህ ከጤፍ ከጥሬ ጤፍ እንጀምር። ክፍላችን ይህንን ይመስላል። የጤፍ መጋዘናችን እንደምታዩ ይሄ ነው። እዚሁ ይበጠራል በአበጣሪዎች እንደዚህ እንደምታያቸው። በቀን ውስጥ እንደ ኦርደራችን ነው። በትንሹ ኦርደር የለም ቢባል ከ80 እስከ 100 ኩንታል ጤፍ በቀን ይበጠራል። አሁን እዚህ ጋር ተበጥሮ ቀጣይ ወደዛ ወደ ዱቄት ክፍል ይሄዳል ማለት ነው። ለሚ እንጀራ ማዕከል ምን ያህል ሰራተኞች አሉት? ይሄ ለሚ እንጀራ ማዕከል አሁን እጃችን ላይ ያለው እንደ መጀመሪያ ዓመት 585 ሰራተኛ እጃችን ላይ ያለ ከቢሮ እስከ አምራች ክፍል ድረስ ማለት ነው። እነዚህ የምታያቸውን ጨምሮ 585 ሰራተኛ ይዘን እየሰራ ነው ያለ ነው። ብዙ ነው፣ በጣም ብዙ ሰራተኛ ነው ያለ። እቅድ እንደ እቅድ ከዚህ በላይም ነው። ወደፊት ፕሮጀክቱ እያደገ በሄደ ቁጥር እንደ እቅድ ወደ 4000 እናቶችን ስራ ላይ ያሰማራል ተብሎ ነው እቅድ የታቀደው። ወደፊት ቀን በቀን ሶስቱም ወፍጮ በዝግጅት ነው። ከተፈጨ በኋላ ደግሞ እነዚህ የምታያቸው እናቶች ደግሞ የተፈጨውን ዱቄት በወንፊት እዚሁ ይነፋና ለብኮ ሬዲ ሲሆን ወደ ብኮ ክፍል ይሄዳል ማለት ነው። ይነፋል፣ እንዲህ እንደምታዩ ይነፉታል እናቶች። ወደ ብኮ ክፍል ነው የሚሄደው ማለት ነው። ይቦካል። ከተነፋ ካለቀ በኋላ ወደ ብኮ ክፍል ይሄዳል። እንግዲህ አጋጣሚ መብራት በተቋረጠበት መጣሽ። በእጅ ነው የምናቦካው። የምናቦካው በእጅ ብቻ አይደለም፣ በማሽንም ነው የምናቦካው። አዎ፣ በደንብ ቀንሽ ውሃውን ትንሽ። ይሄ ቤትሽም ስለምታውቀው አንድ ሊጥ ለማቦካት አንድ ሴት የግዴታ እርሾ መጠቀም አለባት። አንዳንድ ጆግ እርሾ ተጠቀምን። ይገለበጣል። ታጥቦ ታጥኖ ጠላ ብቻ አይደለም የሚታጠነው። እኛ ቤት የባል በርሜል በቃም በወይራ ነው የምናጥነው እንደምታየው። አዎ መታጠኑ በተደጋጋሚ ሊጥ ያለማቋረጥ ስለሚቦካ የራሱ የሊጥ ጠረን የሚያስጠላ አለ። ያንን ለማጥፋት በአጃክስ ይታጠባል። መጨረሻ ላይ በወይራ ይታጠንና ነው የምናቦካው። ነው ማሽንም ቢሆን ይህ የምታየው ነው። ማሽኑ በኋላ አሳይሻለሁ። ራሱ ማሽኑ አብኩቶ በእጅ አውጥተን ነው በርሜል ላይ የምናደርገው። እንጀምር ማቡካት። አሁን ይሄ አንዴ ሲቦ ከተቦካ በኋላ ምን ያህል ቀን ነው የሚቆየው? እስከሚጋገር 50 ኪሎ ነው አንድ በርሜል ላይ የምናቦካው። አሁን እጃችን ላይ ያለው 10 ኪሎ ነው። እንዳይከብድ እናቶችም እንዳይጎዱ ሲያቦኩ በማሽን ቢሆን 50 ኪሎ አንዴ ነው የምናቦካው። በጉልበት ሲሆን ደግሞ 10 እናረግና እንደዚህ ሽት አርገን እናቦካለን። 50 ኪሎን በርሜል ላይ እንገለብጣለን። ለአምስት ቀን ግን ብኮ መብኳት አለበት። ውሃ እየተቀረረ ለአምስት ቀን የብኮ ይቦካል። ከአምስት ቀን በኋላ አብሲት ይባላል። አሁን ስንት ገለበጥን? 20 ኪሎ ገለበጥን ማለት
ከመሽን ከተቀዳ በኋላ አብሲቱ ለ ረጅም ሰዓት ይቀዘቅዛል። ይቀዘቅዛ አብሲት ስለሆነ መግባት ያለበትና በእንዲልክ ይቀዘቅዛል። ተቀዘቀዘ በኋላ በርሚሉ ላይ ይደረጋል ማለት ነው። ይሄ የምታዩ በሙሉ አብሲት ነው እስከታች። አብሲት ጥለናል። ጥለናል አሁን ሊጡ ኩፍስልንን ወደ ጋገራ እየሄድን ነው ማለት ነው። አዎ። ምን ያህል መጣዶች ናቸው ያሉት አሁን እዚህ ማዕከል ውስጥ? እዚህ ማዕከል ውስጥ 4 ሼዶች አሉን። 4 ሼድ ውስጥ በአጠቃላይ 1000 ምጣድ አለ። 1000 ምጣድ አለ። 1000 ምጣድ አለ። በቀን ምን ያህል እንጀራ ይጋገራል ማለት ነው? በቀን አነሰ ቢባል ከ55000 እስከ 45000 እንጀራ እንጋግራለን። እንደ ኦርደራችን አንዴ ከፍላል አንዴ ዝቅላል እንደ ኦርደሩ። ግን ማክሲማም 45000 እንጀራ በቀን ይጋገራል። በቀን ፈረቃና በአዳር ፈረቃ መሃል ማለት ነው። ስለዚህ እንጋግራን እናንቺ እንጋግር በደስታ። እሺ ይሄኛው ምጣድ እናያዛ አቴ ዛሬ አጋዥ አግኝተሻ እናግዛለን ማለት ነው። እንግዲህ እንደምታይ አንድ እናት በእኛ ቤት ስርዓት አንድ እናት 3 ምጣድ ነው የምትቆጣጠረው። ለምሳሌ ይሄ 3 ምጣድ አንድ እሷ ብቻ ናት የምትጋግረው ማለት ነው። ሁለት በአንድ የሚባል አለ። ሁለት ምጣድ ላይ አሰፍታ ከከደነች በኋላ ሶስተኛው ምጣድ ትከፍታለች። ሶስተኛውን አውጥታ ከጨረሰች በኋላ ቀድም ያሰፋችውን ሁለት ምጣድ ትከፍታለች። 3 በ1 አገጋገር ይባላል። ምን ያህል እናቶች አሉ እንጀራ የሚጋግሩ? አጠቃላይ በድርጅታችን ውስጥ ቅድም እንደነገርኩሽ 555 እናቶች አሉ። ግን በሁለት ፈረቃ ነው የምንሰራው። አዳር ፈረቃ አለ፣ በሁለት ተከፍሎ የቀን ፈረቃ አለ። እንጀራ የሚጋግሩ ብቻ ናቸው? እንጀራ አይ፣ ሁሉንም አሁን ያየሻቸውን ሂደቶች በሁለት ፈረቃ የሚገባው የቀን ፈረቃ ላይ ጤፍ የሚያበጥራለ፣ የሚያስፈጫለ፣ የሚያቦካለ፣ የሚጋግራለ፣ አብሲት የምጥላለ፣ እዛኛውም ፈረቃ ላይ እንደዛው ነው። በኦርደር ታደርጋለሽ። ባዘሽ ኦርደር ልክ መተሽ ወስደሽ ጭነሽ ትሄጃለሽ። ከእኛ የሚወስዱ እንጀራ አጠቃላይ የአዲስ አበባ ዩኒቨርሲቲ በሙሉ እንዲሁም ደግሞ አዲስ አበባ ያለው ዩኒቨርሲቲ በሙሉ ከነ ኮተቤ እና አስቱ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ 8ቱን ፋካልቲ ከኛ ነው እንጀራ የሚወስደው እና ለነሱ ኦርደር ያረጉልናል። ባረጉልን ኦርደር ዝግጁ አድርገን እንጠብቃቸዋለን። ጠዋት መጥተው ጭነው ይወስዳሉ ማለት ነው። ችግር የለውም ይሁን። ስለዚህ አሁን ጋግረን ጨርሰናል። አዎ፣ ወደ ማከማቻ ክፍል እንጀራችንን ይዘን እንሄዳለን ማለት ነው። አዎ እሱ ይቆይ ትኩስ አይስለማ። የጋገርነውን እንጀራ ይዘንላችሁ ወጣን። አስቀምጭ አይሱሽ ይከብዳል። በጣም ነው የሚከብደው። እንግዲህ ዛሬ በለሚ እንጀራ ማዕከል ተገኝተን የእንጀራ መጋገር ሂደት ምን ይመስላል የሚለው እንጀራም ጋገር አይተናል። ስለነበረን ቆይታ በጣም ነው የምናመሰግነው። እኔም አመሰግናለሁ በዚህ ልክ ትኩረት ሰጥታችሁ መጥታችሁ ስላያችሁን፣ እንዲሁም ስራችንን ደግሞ ለሚዲያ ለማቅረብ ፍላጎቱ ኖሯችሁ ወደ ድርጅታችን ስለመጣችሁ እኔ በድርጅቴ ስም እጅግ አድርጌ አመሰግናለሁ። እናመሰግናለን። በጣም መልካም የስራ ጊዜ ይሁንላችሁ። አመሰግናለሁኝ።